እንደ እንቡጥ ጽጌረዳ ቀን እየጨመረ ውበቷ የሚፈካ እንደ ንጋት ጮራ ዘመንን በብርሃን የምታሸንፍ የሰላም ሰገነት የትጉሃን ምድር የልማት እርምጃዋ ከፍ እያለ የሚሰማ ይህች ወራቤ ናት። ትላንት የነበሩ የልማት ማነቆችን በጽናት በመስበር ዛሬ በታላቅ የብልጽግና ጎዳና ላይ ፈጥና የተራመደች የምትገኘው ወራቤ የሁላችንም ኩራት ሆናለች። የቱሪዝም መዳረሻዋ ውብ የሆነው የዘፎ ፏፏቴና ሚስጥራዊው የጉድሮ ዋሻ መገኛ የኢኮኖሚ ዋልታ ለዓለም ገበያ በምታቀርበው ምርጥ የሮዝመሪ ምርቷ የሀገር ኩራት የሆነች የኢንቨስትመንት ምድር ከ1000 ሄክታር በላይ ለኢንዱስትሪ ያዘጋጀች የወደፊቷ የንግድና የኢንቨስትመንት መዲና የስልጤን እንግዳ ተቀባይነት ማየት ከፈለጉ ወራቤ ይምጡ። እርሶም ወራቤ ማለፊያ ብቻ ሳትሆን ለልብ ማረፊያና መኖሪያ መሆኗን በተግባር ይመሰክራሉ። አሁን ወራቤ ለእረፍትም ሆነ ለስራ ሲመጡ የታርፋለሁ ብለው የማይጨነቁባት ደረጃቸውን የጠበቁ ዘመናዊ መዝናኛዎችን ያሟላች ከተማ ሆናለች። ወደ አዲሱ ፓርክ ሲገቡ በተፈጥሮ ውበቱ ተማርከው ወዴት ልሂድ የቱን ቀድሜ ልመልከት ማለቶ የማይቀር ነው። የከተማዋ የመብራት እጦት ለዘመናት የእድገትና የዜጎች ስቃይ ምክንያት ነበር። ዛሬ ግን በብልጽግና መንግስት የተገነባው ግዙፍ የመብራት ሰብስቴሽን ጨለማውን ወደ ብርሃን ቀይሮታል። የወራቤ ከተማ አስተዳደር ከማህበረሰቡ ጋር እጅና ጓንት በመሆን በራሱ አቅምና በፌዴራል መንግስት ድጋፍ ከተማዋን ከፍ የሚያደርጉ ግዙፍ ፕሮጀክቶችን አጠናቆ ለአገልግሎት አብቅቷል። አሁን ወራቤ ከትንንሽ ፕሮጀክቶች ወደ ግዙፍ ሜጋ ፕሮጀክቶች ተሸጋግራለች። በዚህ ታላቅ ታሪካዊ ቀን በደመቀ ሁኔታ ይመረቃሉ። የወራቤ የመብራት ሰብስቴሽን የከተማዋንና የዞኑን የኃይል አቅርቦት በዘላቂነት ያረጋገጠ እፎይታን የሰጠ የወራቤ መዝናኛ ፓርክ በዞኑ ትልቁና ለህዝቡ አይነተኛ ማረፊያ የሆነ ደረጃውን የጠበቀ የዘሞ አዲስ ጤና ጣቢያ ለነዋሪው ደህንነትና ጤና ቅድሚያ የሚሰጥ የሕክምና ተቋም ንጹህ የመጠጥ ውሃ ፕሮጀክት በገርማማና ባልባዛር ቀበሌዎች የሚኖሩ ወገኖቻችንን ከውሃ እጥረት የገላገለ ወራቤ ለልማት የተነሳች ለእንግዳ ፍቅር የምታውቅ ለነገ ተስፋ የምትገነባ የማዕከላዊ ኢትዮጵያ ኩራት ወራቤ የጀመርሽው ያምራል የጨረሽው ደምቋል ሪቫን ተቆርጦ ይመረቃል። ወራቤ አርቆ የማሰብ ምልክት አልቆ የመፈጸም ማሳያ ይህንን ታላቅ ድልና የደስታ ታሪክ ወራቤ ከተማ ለእርሶም ልታካፍሎ በታላቅ ዝግጅት ትጠብቆታለች። የፊታችን አርብ ከተማዋ በደመቀው በታሸብርቃ እጆቿን ዘርግታ በናፍቆት ትጠብቃችኋለች። ማንም እንዳይቀር ጠሪ አክባሪ ነው። የሰላም ሰገነቷ ስልጤ በኢትዮጵያዊ ልጆቿ ትዋብ። የወራቤ ከተማ አስተዳደር